ሻሎም ቅዱሳን እንዴት ናችሁ? ፕሮፌት ሚራክል ተካ ከኢቨን ኢምባሲ ቸርች ነኝ። አሁን በፊታችሁ በቲቪም ሆነ በሁሉም የሶሻል ሚዲያ ፕላትፎርሞቻችን በዩቲዩብ፣ በፌስቡክ፣ በኢንስታግራም በሁሉም ሶሻል ሚዲያዎቻችን ላይ ይሄን ማስተዋቂያ ለመናገር ይሄን ማስተዋቂያ እንድታዩ ለመልቀቅ ነው የመጣሁት። ባለፉት ሁለት ፕሮግራሞቻችን የነበሩ ዲፕሎማቲክ ሰርቪሶቻችን የተካፈላችሁ ሰዎች በፕሮግራሙን ያልተጠቃሚ እንደሆናችሁ ፕሮግራሙ እንደሚቀጥል እንደምትፈልጉ ብዙዎቻችሁ ስነግሩን መቆይታችሁ ይታወሳል። በኢትዮጵያ ውስጥ ያላችሁ ሰዎች ቀነኒሳ ሆቴል ላይ በመገኘት እነዚህን ሁለት ፕሮግራሞች ተካፍላችኋል። እግዚአብሔር አንተን ቢሊየነር ለማድረግ ቢሊየን መንገዶችን ይጠቀማል። እና ከነዛ መንገዶች ጋር ኮኔክት ማድረግ ይሆንላችሁ። ዘ ሞመንት ፕሮፌት ሲናገር የማይገባህን ነው ሰማይ የሚሰጠ። ማለት ጥሩ ክርስቲያን ስለሆንክ አይደለም የሚሰጠ፣ ጸለይም ስለሆንክ አይደለም፣ ፕሮፌት ስለተናገረ ብቻ ይሰጣል። ምን እንደማይልን ግን 80 ሚሊየን ያለው ኤልማ ካዳ ቦስ ይባላል። ዱ ኢት ፓፓ ሰማን ስንት ያለው ነው ያልኩ? 80 ሚሊየን። ከ80 ሚሊዮን ጋር የተገናኘ ከባድ ቢዝነስ ያለው እሱ ባይል ሲለቀቅልን ያየው። አሜን። እና አሁን አንተ ኮንስትራክሽን ምናምን ያልከኝ፣ እኔ ግን ሆስፒታል ግንባታ ጀምራ ያለው። ዘማይ ነው ሆስፒታል መገንባትን ጀምራ ያለው። እግዚአብሔር ይሄንን ቢዝነስ ባይል ከፈተልን። አሜን። ከዚህ በኋላ አንተ ነገር አይያዝም። አሜን። በኢየሱስ ስም አይያዝም። አሜን። አሁን ነው ልብሽ ያሰብ ያለው አገሬ ብሰራ ብሎ ነው። በቃ ቢኮዝ ናው እዛ ጋር ከሰራ ጋር የተገናኘ ተስፋሽ ሞትት ሲል ያለው ማውራው ልክ ነው? ልክ ነው። እና አሁን ነው በቃ ትንሽዬ ነገር ይዤም ቢሆን እዚህ ብሰራ ብለሽ ስታስቢ ነው ማይሽ። እና አሁን ነው ይሄን ያየው ደግሞ ስለ መቅረትም ጭምር ስታስቢ ነው ማይሽ። ግን በዛሽ ምድር ሚሊየነር ያደርግሻል። ሃሌሉያ አሜን። በዛሽ ምድር እግዚአብሔር ሚሊየነር ያደርግሻል። አሜን። ለብዙዎቻችሁ ከባድ የሆነ ፋይናንሻል ጠርመሳ ሲሆን ያለ። አሜን። ታላላችሁ። አሜን። ለብዙዎቻችሁ ከባድ የሆነ ፋይናንሻል ጠርመሳ ሲሆን ያለ። አሜን። አዲስ አበባ መንገዶች ባለስልጣን ጋር ነው እና አምናን በነበረ በተጓተተብን ምክንያት አንዳንድ ስራዎች በቃ ኦሬዲ ዋርኒንግ ተሰጥቶን ተርሚኔሽን ነበር የምንጠብቀው። እዚህ ስንጸልይ ነበር እና የማይገባቸው ነገር ይመጣል ሲል በቃ እኔም በእምነት አሜን ይያልኩ እየተቀበልኩ ነበር፣ ሁሉ ነገር እየተቀበልኩ ነበር። በዛን ሰዓት እንደወጣሁኝ በቃ ተደወለና ኑ ብለው መንገድ አለ አዲስ የተጀመረ እና እሱ ላይ የድጋፍና ውሃ ማገጃው ሙሉ እንድንሰራ በ4.3 ቢሊዮን ብር ስራውና ስሩ ተባልን እና እግዚአብሔር ስም የተባረከ ይሁን። በጣም በሚገርም ሁኔታ የእግዚአብሔር ሰው ሲያስተምረን የተደበቀ ሀብት ሰጣቸዋለሁ ነው እግዚአብሔር በስሜ የጠራው ይልና የተደበቀ ሀብት እውነት ነው። እኔ ማላቀው ነገር ማለት ነው በስድስተኛው ቀን ነው እኔ ማላቀው 50 ሺህ ብር ነው በአካውንት የገባልኝ። ለሰዎች ብዙ ስራ ነበር ከደንበኞች ጋር ስራ ሲሰራ እንደም ጊዜ ክሬዲት ሰጣለ። ክሬዲት ሰጥቶ ቀረ ገንዘቡ ወደ 3 አመት አካባቢ ሆነ። መጣን እዚ ፕሮግራሙ ተካፈልን ሄድን። አንዳንድ ዶላር ሰጥቶን ሄደ ኪሳችን ያስገባል። እሷ ኪስ ውስጥ ነበረች። በማግስቱ ሰኞ ስገባ ያ ሰርቼለት የነበርኩት ሰው ገንዘብ ሳይሰጠኝ 3 አመት ያደረገ ናስኪ አንተ ገንዘብ እናስከፍልልኝ ባክ ብሎ ስንት ጊዜም ቢሲ ላይ ነበረ ሰው
አካውንትን ስጠኛልኝ በአካውንት ትራንስፈር አደረገልኝ እዛው ያየዋት ገንዘብ ይበጀገባቸው ከዚህ ሰዓት ጀምሮ ቁጭ ብሎ ሚሊዮኖችን የሚቆጥር ሰው አለ አሜን ቁጭ ብሎ ሚሊዮኖችን የሚቆጥር ሰው አለ ሚሊዮኖችን ቁጭ ብሎ የሚቆጥር ሰው አለ ሚሊዮኖችን ቁጭ ብሎ የሚቆጥር ሰው አለ ይቺ ምሽት ባንተና በድህነት መካከለ የመጨረሻው ምሽት ሆናለች አሜን ባንተና በቤት ክራይ መካከለ የመጨረሻው ምሽት ሆናለች አሜን ባንተና በቅጥር ህይወት መካከለ የመጨረሻው ምሽት ሆናለች አሜን ባንተና በቅጥር መካከለ የመጨረሻው ምሽት ሆናለች አሜን ባንተና በሺ መካከለ የመጨረሻው ምሽት ሆናለች አሜን የብዙ ሰዎች ህይወት ላይ የሚለቀቅ ፋይናንስ ያል አሜን የብዙ ሰዎች ህይወት ላይ የሚለቀቅ ፋይናንስ ያል አሜን ኢትዮጵያ ውስጥ ያላችሁ ቅዱሳን ደሞ ፕሮግራሙ በzoom ቀጥሎላችሁ በzoom እንደተገለገላችሁ ይታወቃል ብዙዎቻችሁ ከፋይናንስ ጋር የተገናኘ የሁላችሁንም ታምራታዊ ጉብኝትና ታምራ ከተልቀቅብነት ሰምተናል በእነዚህ የዲፕሎማቲክ ሰርቪሶች ላይ እጅግ በጣም አስገራሚ የሆኑ ትልልቅ መስከረነቶችን ሰዎች መተው ነገሮኛል በጉባኤ ፊትም ሰዎች መስክረዋል ቀነኒሳ ሆቴል ላይ በነበረን ፕሮግራም በሰዎች ህይወት ላይ ከ10 ሺህ ብር ጀምሮ 400 ሺህ ብር ድረስ የሚራክል መኒ ሲሆንላቸው ታምራታዊ ገንዘብ በአካውንታቸው ላይ እንደገባላቸው ሲመሰክሩ ነበር እስከ 400 ሺህ የኢትዮጵያ ብር ድረስ ያ ማለት ወደ 10 ሺህ ዶላር የሚቆጠር ብር በዙም ሰርቪሳችን ደግሞ ያ ሁሉ ሰው በሚገለገልበት የዙም ሰርቪሳችን ብዙ ሰዎች ከውጭ ድረስ ከውጭ ያሉ ሰዎች በሚገለገሉበት ኢትዮጵያ ውጭ ያሉ ሰዎች በሚገለገሉበት የዙም ፕሮግራሞቻችን በየቀኑ 1500 ዶላር ያለማቋረጥ ባካውንቷ የሚገባላት አንድ ሴት ምስክርነት ነግራናለች ብዙዎች ፋይናንሳቸው እንደተለወጠ ፕሮግራምችን ላይ መስከረዋል በዙም ፕሮግራም ላይ ያ ሁሉ ህዝብ እየሰማ በፋይናንሳቸው ላይ የተፈጠረላቸውን ነገር አውርቶናል አሁንም ይሄን ፕሮግራም እንዲቀጥል ጁን 27 በኢትዮጵያ አቆጣጠር ሰኔ 27 2013 ዓ.ም ተመረጠ ፕሮግራሙ ይቀጥላል ማለት ነው ዲፕሎማቲክ ሰርቪሱ የሚሆነው ኦር ከሰዓት ነው በኢትዮጵያ የትኛውም ክፍል ላይ ያላችሁ ሰዎች ይሄንን ፕሮግራም መገልገልና ይሄንን ፕሮግራም በዚህ ፕሮግራም ውስጥ በሚደረግ ተአምራታዊ ጉብኝት መገልገል ይችላልላችሁ እዚህኛው ፕሮግራም ላይ በህይወታችሁ አይታችሁት የማታቁት ፋይናንሻል ብሬክ ስሩ የገንዘብና የፋይናንስ ጥርመሳ እግዚአብሔር በህይወታችሁ ላይ የሚያደርግበት ፕሮግራም ነው በዚህ ፕሮግራም ላይ ለሚካፈሉ ለእያንዳንዱ ሰዎች በሙሉ ፋይናንሻል ነገራቸውን በተመለከተ ጸልያለሁ ፋይናንሻል ነገራቸውን በመተመለከተ እግዚአብሔር በሚሰጠኝ ትንቢታዊ ምሪት መሰረት ተነብያለሁ ማለት ነው ሶ ከዚህ ፕሮግራም በኋላ ምስክርነቶቻችሁ ይወለዳሉ ይሄንን ፕሮግራም ለመካፈል ስለሚያስፈልጉ ነገሮች ነው ማወራችሁ ይህ ፕሮግራም ከቸርች ውጪ ነው ይሄንን ፕሮግራም የመጀመሪያዎቹ ሁለት ፕሮግራሞች የተካፈሉ ሰዎች ቦታ ቀድሞ እንዳይሞላ ለነሱ ቀድሞ የሚሰጥ ሲሆን በቀሩን ጥቂት ቦታዎች ደግሞ ሁላችሁም እንድትመዘገቡ አብራታታለሁ ሁላችሁም ለዚህ ፕሮግራም ለመመዝገብ እንድትነሱ አብራታታችኋለሁ እዚህ ፕሮግራም ላይ ፋይናንሻል ነገሮች ላይ ዲስከስ እናደርጋለን ቢዝነስ ነገሮች ላይ ማለትም በውጭ ስለሚሰሩ ቢዝነሶች የፋይናንስ ጥናቶች ይቀርባሉ ክርስቲያኖች በምን አይነት ቢዝነስ ቢሰማሩ ፍሬማ ይሆናል ትልልቅ የሚባሉ የፋይናንስ ሰዎች ባሉበት እንደዚህ አይነት ዲስከሽን ይኖራል ከዛ ባለፈ እንደ ነብይ እግዚአብሔር በሰጠኝ ጸጋ ደግሞ እኔ እናንተን አገለግላለሁ ማለት ነው ከዛ ውጭ ይሄንን የሰኔ 27ቱን ዲፕሎማቲክ አገልግሎት ከሌሎች አገልግሎቶች በጣም የሚለየው ምን ነገር እንዳለ ዛሬ አወራቸዋለሁ በህይወት ዘመናችሁ አስባችሁ አልማችሁት ነገር ግን ባገኘው ብላችሁ የምትመኙት አንድ ትልቅ የእግዚአብሔር ሰው በዚህ ፕሮግራም ላይ አሁን ለዚህ ለምትያው ሰዎች በሙሉ መናገር ማልፈልገው ሚስጥር የሆነ አንድ ትልቅ የእግዚአብሔር ሰው ትልቅ እንግዳ መካከላችን ይገኛል በሱ ጸጋ እንገለገላለን እሱ ይጸልይልናል ማለት ነው ኢትዮጵያዊ ያልሆነ ኤርትራዊ ያልሆነ አገልጋይ ነው መካከላችን የሚገኘው ክብር ለኢየሱስ ይሁን በሱ ጸጋ ደግሞ ፋይናንሳችን እንደሚለቀቅ በሱ ይባርኩት ቃል ነገራችን እንደሚሰራናለው ሶ ይሄ አገልጋይ በሚገኝበት በዚህ ፕሮግራም ላይ መገልገል መሳተፍ የምትፈልጉ ሰዎች ሁሉ ማሟላት ያለባችሁን ፎርም ነው አሁን ምነግራችሁ እዚህ ፕሮግራም ላይ ለመካፈል ማድረግ ያለባችሁ ነገር ምንድነው
ከታች በመተዋቸው አካውንት ቁጥሮች ላይ ምን ማድረግ እንዳለባችሁ አውራቻለሁ። ፕሮግራሙን የሚዘጋጀው ሆቴል ነው። በዚህ ፕሮግራም ላይ ብዙ አይነት ፕሮግራሞች አሉን። ይሄንን ፕሮግራም ከሌሎች ሁለት ፕሮግራሞች ደግሞ ለየት የሚያደርገው ብዙ ሰዎች ይሄንን እድል ያገኙ ዘንድ ይሄኛው ፕሮግራም የቲቪ ፓርትነሮችንም ጭምር ያካተተ ፕሮግራም እንዲሆን አቀጃለሁ። የዚህን ወር ብቻ ዲፕሎማቲክ ሰርቪሶች የቲቪ ፕሮግራሞችም ጭምር ፓርትነር የሆኑ ሰዎች አቴንድ ማድረግ ይችላሉ። ይሄንን ፕሮግራም ምን ማለት ነው? ለቲቪ ፓርትነር መሆን የምትፈልጉ ሰዎች ዲፕሎማቲክ ሰርቪሱን መከፈል የምትፈልጉ ሰዎች እና ቲቪ ፓርትነር መሆን የምትፈልጉ ሰዎች ለቲቪ ፓርትነር መሆን የምትፈልጉ ሰዎች አሁን በዚህ ቪዲዮ ስር በሚያልፉ አካውንቶች ላይ ከ1000 ብር ጀምሮ ማስገባት ይችላሉ። የቲቪ ፓርትነር መሆን የምትፈልጉ ሰዎች 1000 ብር 2000 ብር 3000 ብር 4000 ብር 5000 ብር 6000 ብር 7000 ብር ድረስ ይያላችሁ ማስገባት ይችላሉ። ከቲቪ ፓርትነር ውጪ የሆናችሁ ሰዎች ደግሞ ግን ይህንን ፕሮግራም መካፈል የምትፈልጉ ዲፕሎማቲክ ሰርቪስ ላይ የተካፈላችሁ ሰዎች እናንተ ደግሞ ዲፕሎማቲክ ሰርቪሱን የምትፈልጉ ሰዎች ከ2000 ብር ጀምሮ 10000 20000 30000 40000 ብር ድረስ ለዚህ አገልግሎትና ለዚህ ፕሮግራም ዘር መዝራት ትችላላችሁ ማለት ነው። ሶ ምንድነው ፕሮፌት በቲቪ ፓርትነሮችና በዲፕሎማቲክ ሰርቪስ መሃል ያለው ልዩነት ለምትሉ ሰዎች ቲቪ ፓርትነር የሆኑ ሰዎች በወር አንዴ ፕሮግራም ይኖራል። በዛ ፕሮግራም ላይ ፋይናንሻል ለገራችሁ እንዲለቀቅ እንጸልያለን። ቦራንዲኖ ፕሮግራም ይኖራል። ዲፕሎማቲክ ሰርቪስ ላይ የምትካፈሉ ሰዎች ግን ከሆቴሉ ፕሮግራሞች ሁሉ ይሆናል። ሆቴሉ ሰኞ ከሰዓት ደግሞ ለእናንተ ብቻ የሚዘጋጅ ፕሮግራም ይኖራል ማለት ነው። ሶ ለቲቪ ፓርትነር የሆኑ ሰዎች ይሄን ኤግዚቢሽን ታገኙታላችሁ። እኔም ጸልይላችኋለሁ። ከ1000 ብር ጀምሮ 1000 ብር 2000 ብር 3000 ብር ይያላችሁ ማስገባት ይችላልላችሁ። ቲቪ ፓርትነር የምትሆኑ ሰዎች የዘሩ ሂደት በዚህ ይሆናል። ሶ ሁላችሁም እዛ ፕሮግራም ላይ ስትመጡ ያስገባችሁበትን ስሊፕ መያዝ እንዳትረሱ። ያስገባችሁበት ስሊፕ እንደ መግቢያ ካርድ ሆኖ ነው የሚያገለግላችሁ። ቢኮዝ ያስገባችሁበት ስሊፕ ነው ምን ያህል ሰው ተመዝግቧል የሚለውን ነገር የሚነግረን። ሶ ያለውን ቦታዎች ውስጥ ስለሆኑ ያስገባችሁበትን ስሊፕ እንዳትረሱ። ክብር ለኢየሱስ ይሁን። ይሄን ነገራችሁን የመጣሁት ይህንን ፕሮግራም በፍጹም ሚስ እንዳታረጉት። በህይወት ዘመናችሁ የምታገኙት ምናልባት አንድ ትልቅ እድል ሊሆን ይችላል። ከእግዚአብሔር ሰዎች ጋር ኢንካውንተር የምታረጉበት። እግዚአብሔር ዘመናችሁን ይባርክ። ከዛ በኋላ ከባባድ ፋይናንሻል ጥርመሳ፣ ከባባድ የገንዘብ ጥርመሳ፣ ከባባድ የስራ ጥርመሳ ላይፋችሁ ላይ እንደሚፈጠር አምናለሁ። እኔም ጸልያለሁ። እንግዳ ነው ያልኳችሁ እግዚአብሔር ሰውም ይጸልይላችኋል። ለሁሉም እንዲደርስ ሼር አድርጉት። ከኢትዮጵያ ውጭ ያላችሁ ሰዎች ደግሞ ለቲቪ ፓርትነር የምትሆኑ ሰዎች እና ዲፕሎማቲክ ሰርቪሱን መካፈል የምትፈልጉ ሰዎች ከታች ባሉ የዋትሳፕ አድራሻዎች ቴክስት እየጻፋችሁ ወይም እየደወላችሁ ይህንን ፕሮግራም መመዝገብ እንደምትፈልጉ አጭር ቴክስት እየጻፋችሁ በዋትሳፕ ማሳወቅ ትችላላችሁ። ከታች ባሉ የቱርክ ወይም የውጭ ስልኮች ማለት ነው መመዝገብ ትችላላችሁ። በዋትሳፕ አድራሻዎች በእነዚህ የውጭ ስልኮች ቴክስት በመላክ በዋትሳፕ መመዝገብ ትችላላችሁ ማለት ነው። ቲቪ ፓርትነሮች ሁላችሁም ከደስ ያላችሁን ያህል ገንዘብ ያህል ኦፈር ማድረግ ትችላላችሁ ለቲቪ ፓርትነርሺፕ። ግን ዲፕሎማቲክ ሰርቪሱ ለመግባት ያለን ጥቂት ቦታ ስለሆነ ከላይ በነገርኳችሁ መመሪያ መሰረት ዲፕሎማቲኩንም መካፈል ትችላላችሁ። የሚቀጥለው አንድ ሳምንት ውስጥ ፕሮግራሙ ሆቴል እንደሚደረግ እናሳውቃችኋለን። እግዚአብሔር ዘመናችሁን ይባርክ። በነገር ሁሉ ተከናወኑ። ሻሎም።